ዶክተር ሰይድ መሐመድ እባላለሁ። የአጥንት ቀዶ ሕክምና ስፔሻሊስት እንዲሁም የመገጣጠሚያ ቅየራና የአርትሮስኮፒ ሕክምና ሰብ ስፔሻሊስት ሐኪም ነኝ። አርትሮስኮፒ ሕክምና ስንል በትንሽ ቀዳዳዎች ወይም አካል ሳይከፈት መገጣጠሚያን ማከም የሚቻልበት ቴክኖሎጂ ነው ማለት ነው። እንደሚታወቀው ቀዶ ሕክምና ስንል አካልን መቅደድና መክፈት የሚባል ነገር አለ። ከዛ ውስጥ የሚታከመውን የሰውነት ክፍል ማከም መልሶ መስፋትን ይጨምራል ማለት ነው። አርትሮስኮፒ ሕክምና ስንል ግን እጅግ በጣም ትንሽ ቀዳዳ ብቻ በመፍጠር ከሁለት ሴንቲሜትር በታች የሆነች ትንሽ የቀዳዳ በመፍጠር በዛች ቀዳዳ ካሜራና ሌሎች ኢንስትሩመንቶችን በማስገባት የሚታከመውን አካል በካሜራ እያዩ ያንን አካል ማከም ማለት ነው። የአርትሮስኮፒ ህክምና በብዛት ጥቅም ላይ የሚውለው ስፖርትና ከስፖርት ጋር ተያያዥነት ላሉ ጉዳቶች ነው በብዛት ጥቅም ላይ የሚውለው። ነገር ግን ከስፖርትም ውጪ በጊዜ ሂደት የሚመጡ ህመሞች ወይም ዲጀነሬቲቭ ዲዚዝ የምንላቸው በእድሜ ጋር ተያይዞ የሚመጡ መገጣጠሚያ ላይ የሚገኘውን ካርትሌጅ የሚባለውን የሰውነት ክፍል የሚጎዱ ህመሞች ሲኖሩ፣ እንደዚሁም አሁንም በእድሜ ምክንያት የሚመጣ የሜኒስከስ የሚባለው የሰውነት ክፍል ላይ የሚኖሩ ለውጦችን ለማከምም እንደ አማራጭ ጥቅም ላይ ይውላል። ነገር ግን በዋነኛነት ዋና ጥቅም ብለን የምንጠቅሰው ስፖርትና ከስፖርት ጋር ተያያዥነት ያላቸው ጉዳቶች ነው። ለምሳሌ ጉልበት አካባቢ የሜኒስከስ ብዬ የጠቀስኩት የሰውነት ክፍል ስፖርተኞች ላይ፣ እግር ኳስ ተጫዋቾች ላይ፣ እንደዚሁም ገና በቲኔጀርስ የምንላቸው አስራዎቹ እድሜ ክልል ላይ ያሉ ልጆች በሚጫወቱበት ሰዓት የሚፈጠሩ ችግሮች ነው። ከዚህም ውጭ ደግሞ ሌሎች ጅማቶች አሉ፣ ክሩሼትስ የምንላቸው ጉልበት ውስጥ ያሉ ጅማቶች፣ እነዚህም ሊጎዱ ይችላሉ። የእነዚህን ጉዳቶች መገጣጠሚያን ከፍተን ማከም ስለሚያስቸግር በአርትሮስኮፒ ሕክምና ግን ካሜራ ቅድም በገለጽኩት መልኩ በማስገባት ማከም ይቻላል ማለት ነው። ከዚህ ውጪ የሎሚ ወይም ፓቴላ የምንለው የጉልበት ክፍል በተደጋጋሚ ውልቃት ሊያጋጥም ይችላል። ይሄ ተደጋጋሚ ውልቃት ያላቸው ሰዎችም በተመሳሳይ ሁኔታ ሊታከሙ ይችላሉ ማለት ነው። ትከሻም ላይ ተመሳሳይ የትከሻ ተደጋጋሚ ውልቃት፣ የትከሻ ጅማት ጉዳቶች፣ ስፖርተኞች ላይ ውርወራ የሚወረውሩ አትሌቲክስ ቦክስ ስፖርት የሚጫወቱ እንደዚህ የመሳሰሉ የተለያዩ ከስፖርት ጋር ተያያዥነት ያላቸው የሙያ ዘርፎች ላይ የተሰማሩ ስፖርተኞች በሚጎዱበት ሰዓት አካልን ሳንከፍት ያንን ጅማት ማከም የምንችልበት የህክምና አማራጭ ነው። ቁርጭምጭሚት ላይም በተመሳሳይ ሁኔታ ካርትሌጅ ይጎዳል ወይ ጅማት ይጎዳል። እነዚህ መገጣጠሚያዎች በብዛት በዚህ የህክምና አማራጭ የሚታከሙ ናቸው። ምናልባት በአራተኛ ደረጃ የዳሌ መገጣጠሚያ ላይም በተመሳሳይ ሁኔታ ኢምፒንጅመንት የሚባል የህመም አይነት አለ። ያ እንግዲህ የዳሌ ሶኬት ልክ እንደ ሶኬት ከታች ጭንቅላት አለው፣ አቃፊ አለው። እነዚህ ሁለቱ ስሙዝ በሆነ ወይም በጣም ለስላሳ በሆነ መልኩ መገናኘት አለባቸው። ነገር ግን ይህ እንዳይፈጠር የሚያደርግ እክል ሲኖር መገጣጠሚያ ሳይከፈት በአርትሮስኮፒ ያንን ማከም ይቻላል ማለት ነው። ምናልባት ሌላ ደግሞ መጨመር ካለብን ፎሬን ቦዲ የምንለው ነገር አለ። የሰውነት ውስጥ መገጣጠሚያ ውስጥ የሚገቡ ባዕድ ነገሮች ማለት ነው። እነዛ ባዕድ ነገሮች ለምሳሌ አንድ ሰው በጥይት ተመቶ የጥይት ፍንጣሪ መገጣጠሚያ ውስጥ ቀርቶ ሊሆን ይችላል። የሆነ ነገር ወቅቶት እዛ ውስጥ የቀረ ነገር ሊሆን ይችላል። ወይም በጊዜ ሂደት የሚፈጠሩ ከሰውነት ውስጥ የሚሸረፉ የሰውነት አካሎች በህመም ምክንያት የሚመጣ ባዕድ ነገር መገጣጠሚያ ውስጥ በሚኖርበት ሰዓት መገጣጠሚያን ሳንከፍት በአርትሮስኮፒ ያቺን የተጎዳች ነገር ማውጣትና ማስወገድ ይቻላል፣ ወይም ያንን ባዕድ ነገር ማውጣትና ማስወገድ ይቻላል። በሰፊው ደግሞ ወደፊት ምናልባት እየተለመደ ይመጣል ብዬ የምገምተው የመገጣጠሚያ ኢንፌክሽን ነው። መገጣጠሚያ ኢንፌክሽን እስከዛሬ በመክፈት ነው ህክምናውን የምናደርገው። መገጣጠሚያውን እንከፍታለን፣ ሙሉ ለሙሉ ኢንፌክሽኑን ለማስወገድ ቀዶ ህክምና ይደረግ ነበር። አሁን ግን ይሄ አርትሮስኮፒ የሚባለው ህክምና ሙሉ ለሙሉ መክፈት ሳያስፈልግ መገጣጠሚያውን ከኢንፌክሽን ሙሉ ለሙሉ ማጽዳት የሚቻልበትንም አማራጭ ይዞ የመጣ ጥሩ ቴክኖሎጂና ጥሩ እምርታ ነው ብለን እንወስዳለን ማለት ነው።